قلل ይለኛል የህይወት መልካም ገጽታው ነው የሚታየኝ በሙሉ ማስክ ነው መልብሰው ያኔ ከብካብ ጠፍታለች የሚያስፈራ ነገር የለም የሚያስፈራ በሌለበት ነገር ላይ ደግማቶኝበት ምክንያት የለም ከባድ ነው አሁን እኔ ስለናሁ በደንብ ቁጭ ብዬ ላስብል ናሁን ባልወዳትስ እኔ በጣም ቢዚ ነኝ ልጆች አሉ ለልጆችሽ ጊዜ ያለሽ ለስራሽ ለራስሽ ጊዜ የለሽም ማለት ብዙ ጊዜ መውለድ ላይ ብቻ ነው ያተኮር ነው እነኛን ማሳደግ ላይ አልታላ ተኮር ነው ማስክን አውልቁ እነተኛ ማንነት ማን ነው ሚሉ ጥያቄዎች ነበር እኔ ራሱ ተደናግጬ ዋይ እኔ ምንም እኔ ብዙ ጊዜ አሁን በጣም አንዳንድ ሰዎች የሚደነግጡት ድህነት ምርጫ ነው ላለው አንድ ሰው መከራ ሲደራረብበት ወይ ችግሮች በጣም ሲጫኑ ሲገፉሽ ምን መጠይቅ ምን እንጠይቅ እነሱ ተረጋጊ ስላሉ አይደለም ምረጋጋው ያስታውሱኛል ትንሽ ነው የምትዛሪው ስታገኚ በጣም ብዙ ነው ወንድ ልጆቻቸውን ስታሳድጉ የሌላ ሴት ባል እንደሚሆን አስባቸው አሳድጉ ወደ ራስ መመልከት ወደ ራስ ማየት ግዴታ ነው ከዛ ደግሞ سنቀበል የግድ ጥሩ ሆኖንም መሆን የለበትም የቤት እድለኛ ነሽ ያሉ ሎተሪ ትኬቱን ይገዛሉ በኒስም ትክክለኛ ያልሆነ አካሄድ ብለሽ የምታስቢውን የሚያረግን ሰው ግንኙነት እንዴት ትመሰረቻለሽ ስለኔ የሆነ ጥሩ ነገር ካልተሰማኝ ሁልጊዜ እንደዚህ ይልል ነው ማለት ነው ቆራጥ ሆኖ እንዴት ይቻላል ህይወት ራስሽ ነሽ የምትሰሪው ራሴን ደግሞ ካልተቀበልኩኝ አንድ በጣም ግልጽ የሆነ ነገር ማንንም ሰው አይቀበለኝም እኔ መቻልኩሽ ይለኛል እኔ አሁን ለምሳሌ ብዙ ጊዜ አስቸጋሪ ነው እንደዛ አው ይገባኛል የህይወት መልካም ነገር ሁሉ ይገባኛል ሰዎች ብዙ ጊዜ የሚቆጡት ራሳቸው ውስጥ የጎደለ ነገር ስላለ ነው ምርጫ ሳይሆን ምርጫ ነው እንጂ አይደለም ወጣቱ ቶሎ ይመለሳል ብዙ ነገሮች ብዙ ጋርቤጅ አለ ያዘ አለ አንዳንድ ሰው የዋህነት ሊሆን ይችላል ምክንያቱም ዝም ብለን ማመን ማለት ነው ራሱን የወደደ ቦታው ላይ በደንብ እርግጥ ብሎ የተቀመጠ ሰው ሌላ ሰው አያስፈልገውም ይሄንን ህይወት ወደ ምስጋና ህይወት እንዴት መቀየር እንችላለን አውቄ ነበር እንደሚጠጣ አውቄ ነበር ግን ቀይረዋለሁ እከሌ ነው ቤተክርስቲያን ናት ህዝቡ ነው አይነት አካሄድ ሳይሆን እኔ ብሎ እንዲያይ ነው ሽንት አትሽ ነው የሚል ነገር አለ ይጻፋል ሽንት ቤት ግን የለም እንዴት ይደረጋል ተፈጥሮ እኮ ነው